ፈንጂ አሌክስ አብርሃም ነው የጻፈው። ሁልጊዜ እውዱድ አክስቴ ቤት ሄዳለሁ። እዛውዬ ልጆቹንም ማስጠኝቼ ወደ ማታ መለሳለሁ። ከዚህ በፊት እውዱድ እየቀፈፈኝ ወደ እቴ ቤት እሄድ ነበር። ባዶ እጄን ከመሄድ ብዬ 1 ኪሎ ሙዝና ግማሽ ኪሎ ብርቱካን አንጠልጥዬ የእቴ ቤት አይመቸኝም። ልጆቿ የህፃን ልጅ ለዛ የላቸው። ባሏ ከመሬት ተነስቶ የሚቆለለ ጉረኛ ነገር ነው። አዎ የእቴ ባል አልወደውም። ምንም እንኳን በትልቅ ግቢ ውስጥ እቴን እንደ ልዕልት አንቀባሮ ቢያኖራትም፣ ምንም እንኳን ለምስኪን እናቴ 80 ቆርቆሮ ባለ በረንዳ ቤት ቢሰራላትም የእቴን ባል አልወደውም። ለምን አልወደውም? እኔ ሰው የማልወደው መናጢ ሆኜ ነው? አይደለም። የእቴ ባል ቤሳ ቤስቲን የሌለው ደሃ ጎረምሳ ስለነበር መንደራችን ውስጥ እየተጠራሞተ፣ እሱ ግን እየተንገማለልኩ ነው የሚለው እቴን ይጠብቅ ነበር። ታዲያ ያኔ የዛሬን አያድርገውና እቴን እየጠራውለት አፍ ለአፍ ገጥመው አባ ደማሙ አጥር ስር ሲያወጉ ያመሹ ነበር። መቼስ የጢሙ እዚህም እዛም ተበታትኖ ማቆጥቆጥ ከጸጉሩ መንጨብረሩ ጋር ተደምሮ ከጫካ ብቅ ብሎ እቴን አይቶ የሚመለስ አውሬ እንጂ ሰው አይመስልም ነበር። ማስረጃ ብባል እስካሁንም እቴ ጋር የተነሱት ፎቶ ለታሪክ ቤት ያለ። ታዲያ ይህ ሰው ድንገት ምጥ ይግባ ስምጥ እልም ብሎ ጠፋና እቴን በሐሳብ ግድልድልድል አድርጎ ከሰውነት ተራ ወጥታ ስትጠብቀው ኖራ በአራት ዓመቱ ቀይ መኪና እየነዳ መጣ። ሰውነቱ ወፍሮ ያ ላንጌሳ ነው ወይስ እየተባለ መኪናውን በራችን ላይ ሲጥ አድርጎ ሲያቆም ድሮ ላይኑ የሚጠላው አባቴ ሳይቀር ቁጣው ሲጥ ብሎ ቆሞ በፈገግታ ተቀበለው። አሁን ነገር ተገለበጠና እቴ ጋር አብረው ሲቆሙ እቴ ከጫካ እሱን ልታይ የወጣች አውሬ መሰለች። ባጭሩ በጥቂት ወራቶች ውስጥ ተጋቡና አባቴ ሳይቀር አረ እሱስ ቁም ነገረኛ ልጅ ነው፣ ወሮ በላ ነው ስንል አለ። የእቴ ባል የገዛለትን የሱፍ ካፖርት መስታወት ፊት ቆሞ እየለካ በዚህ አይነት የሀብቱንም ምንጭ ሰው የመሆኑንም ሚስጥር ሳናቅ እንደ ብረት ከአፈር ተነስቶ የት ሄዶ እንደቀለጠና በማን እንደተቀጠቀጠ ማንም ሳያውቅ የብረት መዝጊያ ሆኖ ቁጭ አለ። የማይዋሽ እኔንም ዩኒቨርሲቲ ድረስ ድልቅቅ አድርጎ አስተምሮኛል። ታዲያ ቆይተው ልጆች ወለዱ፣ በሀብትም ከበዱ። በዓመት አንድ የገጠር ትምህርት ቤት የሚገነባ ብር ወጪ እያደረጉ ልጆቻቸውን በእንግሊዝኛ መለፋደድ አስተማሯቸው። አባታቸው አማርኛ ቋንቋ ከመጥላቱ ብዛት አባታችን ሆይ የሚለውን ጸሎት እንኳን በእንግሊዝኛ እንዲያለማመዳቸው እንግሊዝኛ አቀላጥፎ የሚናገር ቄስ ቀጥሮላቸው ነበር። እግዜር ይለትና እግዜርን እንኳን በአማርኛ ያውቁትም። ናሆም ይለዋል አባቱ ትልቁን ልጃቸውን እንግዳ ቤታቸው በመጣ ቁጥር። ያ ዋት ኢዝ ዛት ይለዋል ፊት ለፊት የተቀመጠውን የክርስቶስን ምስል እየጠቆመው። ጋድ ይላል ናሆም ሙልቅቅ ብሎ። አንበስ የኔ ልጅ ይልና በኩራት ዙሪያ ገባውን ያል። አባቱ ልጁ እግዜርን በማወቁ ሳይሆን የእግዜርን ስም በእንግሊዝኛ ስላወቀ አረ እነዚህ ልጆች አማርኛ ይማሩ እላለሁ ስፈራ ሲቸር። አይ አብርሃም አማርኛ ምን ያደርግላችኋል? ወንዝ የማያሻግር ቋንቋ። በቃ አባታቸው እዚህ ድረስ ነው። ከወንዝ ወዲህ ማዶ እንዳያይ አጓጉል የፈረንጅ አምልኮ የጋረደው ከመሃይምነት ሳይሆን ከአገሩ ድንበር ልጆቹን ጀልባ አድርጎ ሊሻገር የሚሻ ከንቱ ነው። አይ አብርሃም አማርኛ የተካኑት ደራሲዎች ምን ፈየዱ? ጸጉራቸውን አንጨፍርረው በየመጠጥ ቤቱ ይቆዝማሉ። ሲታመሙ እንኳን በመዋጮ እየታከሙ ምኑን ነው ብርቅና ድንቁ? ልጆቼንማ ክፉ አላሳያቸውም። ብቻ ፈጣሪ በሰላም ያሳድግልኝ እንጂ እዚህ አገር እድላቸውንም አላሳያቸውም ይላል። ሁልጊዜም እቤታቸው ሲሄድ ልጆቹ በእግር ነው እንዴ የምትመጣው ይሉኛል። እሳቀቃለሁ። የወሰድኩላቸውን ብርቱካንና ሙዝ ቢሞቱ አይነኳትም። ገና ፌስታሉን ሲያዩት ፊታቸውን አጨፍግገው ያፈገፍጋሉ። ዋት ኢዝ ዚስ ግሪን፣ ዚስ የሎው፣ ዚስ ሬድ። ባንዲራቸውን አወቁ። በቃ አባታቸው ይኮራል፣ በባንዲራው ሳይሆን ልጆቹ የባንዲራውን ቀለም በእንግሊዝኛ በማወቃቸው።
የልጆቹ ቅጥ ያጣመም ሞላቀቅ ያባታቸውን ጭፍን ያገር ጥላቻ አንገሸገሸኝ። እናም ከእቴ ቤት እግር ያጠረ ከዚህ ሁሉ ምን አተከነኝ ብዬ ቅዳሜና እሁድ ምስኪን አክስቴ ቤት መሄድ ጀመርኩ። ያክስቴ ሶስት ልጆች አፈራፈር መስለው ይወሩኝና የወሰርኩትን ሙዝ በጉጉት ይገምጡታል። ብርቱካኑ ልብሳቸው ላይ እየተንጠባጠበ በገማጣ ጥርሳቸው ይግጡታል። ደስ ይለኛል። አክስቴ ቡና ታፈላልኝና ስለ ልጆቹ ትምህርት ታወጋኛለች። ጎበዝ ሆኗል ብታይ፣ ሂዱ ደብተራችሁን አምጡና አሳዩት። ልክ በልክ ነው። በተለይ ትልቋማ በቃ አሌክስ የሚባል ነገር አታውቅም ትላለች እናታቸው በኩራት። ደብተራቸውን አምጥተው እየተሻሙ ያሳዩኛል። አንድ ቀን ታዲያ ላስጠናቸው ወሰንኩና ጥናቱን ጀመርን። አካባቢ ሳይንስ መጽሐፋቸው ላይ ስለ ስደት መጥፎነት፣ ልጆች በአገራቸው ባህልና ታሪክ መኩራት እንዳለባቸው፣ ስደት ጥሩ አለመሆኑንና በአገራቸው ላይ ከሰሩ መለወጥ እንደሚችሉ በዝርዝር ተጽፎ ሳይ ተመስገን አልኩ። መቼስ ትውልድ በአንድ ላይ አይጠፋ፣ ለወሬ ነጋሪም ቢሆን ይተርፋል ብዬ እያሰብኩ ምን ላስጠናችሁ የሚከብዳችሁ ምንድን ነው አልኳቸው። እንግሊዝኛ አሉኝ በአንድ አፍ። እንግሊዝኛ ጥናት ጀመርን። አንድ ፊደል ስጠራ ቃል እንዲመሰርቱ በጨዋታ መልክ ጥናቱን ጀመርን። ቀድሞ ቃል የመሰረተ ነጥብ ይያዝለታል። እናም ሁለቱም ተዘጋጁ። እንደ ጥንቱ ቀ ቀበሮ፣ ከ ከበሮ አይነት ጥናት በእንግሊዝኛ አልፋቤት። ኤ ስል አሜሪካ አለች ሴቷ ቀርማ። ቢ ወንዱ እጁን ቀስሮ በጩኸት ብራዚል አለ። ሲ ሲያትል፣ ሲድኒ፣ ሲሊንዲዮን፣ ሲኒማ ተንጫጩ። ድምፁ ይገጥማል ያሉትን ቃል ሁሉ እየዘረዘሩ ዲ ዲያስፖራ ብላ በመብረቅ ድምፅ ጮኸች ሴቷ። ዲያስፖራ ምንድን ነው አልኳት አባባሏ ገርሞኝ። ወንዱ ለሚሊኒየም የሚመጣ ሲል ሴቷ አረጋ ብላ ሃናን ያገባት ሰውዬ ነው አለች። ሃና ከውጭ የመጣ ሰው ያገባች ጎረቤታቸው ናት። ከሚናገሯት እያንዳንዷ ቃል ጀርባ የልጅ አእምሯቸው ውስጥ የታተመ የህብረተሰቡ ሕያው የሕይወት እውነታ መኖሩን እየታዘብኩ ጥያቄን ቀጠልኩ። ኢ አልኩ ኢትዮጵያ ብለው በአንድ ላይ ሲጮሁ እየታየኝ። መልሳቸው ግን ኢሮፕ የሚል ነበር። ጥያቄን የማሽላ ሳቅ እየሳኩ ያቆምኩት በኤፍ ነበር። ኤፍ ፈረንጅ አለች ሴቷ። ፈረንሳይ አለ ወንዱ። እኔም አልኩ። ትውልዱ አእምሮ ውስጥ ማንነትን አፈራርሶ የሚጥል ፈንጂ ተቀብሯል። ፈንጅ።